سلام تنايست اللين بكريستوس يسوس يتودداد شو يه إيفانجيليكال تيليفجين تملكا شوش عندما نامشا شو عندما نكررما شو كا إيفانجيليكال تيليفجين يمي تلال لفون سامونين يهت سنيون سامن تايزة جيجيت يزن كربانال كان نانتغار عبرن يمن نكو يو اني نقافل لكنا واندمي ساموهيلا سفانن كزي كمشيقا غريا موزيكا بوهالا كاتتا ودوي يتاچين انزلق اللن سامين دمن كرمك. إخباري مسكن سلام لي نعيش ديت نانتا. إخباري تمسكنا هون إنغري زاريم تجانا إنتانال. أبرن سامونين يعني زن لنوعي. من يتفتر قد قال كسامونو. كسامونو بعالم لي كهونو نجاروش توصل وتن إنغري أي تار جيمر رت قاچوالو. عندنا وب أمريكا نجار يتكسّتها برجم عم توسط كبروسان يهونا يراس مات فات سوسايد. درگیتنو لیلاو بزاو با امریکان اگر است به هوای گزات است رقمویت نسه باند متوامت است به تاریک تایتو به میتاو کمیتا کفتن یالی پالی میچل یه سرد اسات هاله لیلاو به تانزانیا اسر بیتو چوست یه میکنیو امستشی ایتوپیا وین وده ایتوپیا لیمرلسون دخونه یه میاسای مرجاله به تچه ماریم گزی کالن دقمو ሌሎች መረጃዎችን እንመለከታለን በኔ በኩል ደግሞ በሀገራችን የተከሰተው ግጭት ሰሞነኛ ጉዳይ ነው በተለይ በአማራ ክልል ያለው የሰላም እጦት ይሄ አንዱ የሰሞኑ ጉዳይ ነው ኢቭን በፓርላማው ሳይቀር ያስቸኳይ ጊዜ አዋጅ መታወጁን ሰምተናል እንዲሁም ደግሞ በፓኪስታን ሁለት ግለሰቦች ቅዱስ ቁርአንን አራክሰዋል በሚል በሽዎች የሚቆጠሩ የሌላ እምነት ተከታዮች አብያተ ክርስቲያናትን ማቃጠላቸውን ፖሊስ አስተውቋል ይሄ በፓኪስታን የሆነ ጉዳይ ነው ይሄም አንዱ ዜና ነው እንዲሁም ዋሽንግተን የቫይረሶችን ተፈጥሮ በቤተ ሙከራ በመቀየር አዲስ ወረርሽኝ ለመፍጠር ሙከራ ያደረገች ነው ብላ ራሽያ አሜሪካንን ከሳለች አላይን ነው ይሄንን የዘገበው እንግዲህ አዲስ ወረርሽኝ እየመጣ ነው የሚል ዜና ነው ያለው ባለፈው ሳምንት ከተፈጠሩ ጉዳዮች ደግሞ አንዲት ሶማሊያዊት ሯጭ የሷ ጉዳይም አለ የ100 ሜትር ሩጫ እንግዲህ ረጅም ሰዓት ፈጅታ የጨረሰች ልጅ ናት እንግዲህ ይሄንንም እናያለን ጊዜ ካለ መልካም እሺ ሳሚ እስቲ አንተ ያስካቸው ነገሮች ነገር የመጀመሪያው ሰሞነኛ ጉዳያችን በአሜሪካ በ2022 ከፍተኛ ቁጥር ያለው ራስን ማጥፋት ድርጊት ተፈጽሟል ብዙ ሰዎች ራሳቸውን አጥፍተዋል ይላል የራሳቸውን ያጠፉት ሰዎች ቁጥር ወደ 49000 ሰው ነው የሚል መረጃ አለ እንግዲህ ይሄ ቁጥር ከ1941 ወዲህ ከፍተኛው ነው የሚል መረጃዎች ናቸው ወጡት በ1941 የተመዘገበው ከፍተኛ ራስን የማጥፋት ድርጊት 48300 ያህል ሰዎች ናቸው በዚህ መሰረት ከ100000 አሜሪካውያን 14 ሚሊዮን ተራሳቸውን ያጠፋሉ የሚል መረጃ ነው የደረ የወጣው እንግዲህ በዚህ መረጃ መሰረት በ2019 እና 20 በኮቪድ ወረርሽኝ ሰሞን ራስን የማጥፋት ድርጊቶች በጣም ቀንሰው ነበር ይላል ከዛ በኋላ ባለው ሁኔታ ደግሞ በ3% አካባቢ ጨምሯል የሚል ነው እንግዲህ ሲዲሲ የሚባለው የአሜሪካ የጤና ተቋም የበሽታዎች መከላከል ተቋም ማለት ነው በ2022 በባለፈው የፈረንጆች አመት ማለት ነው ራስን የማጥፋት ድርጊት ወደ 79% የሚሆኑትን የፈጸሙት ወንዶች እና ነጮች በተለይ ደግሞ እንደሆኑ እድሜያቸው ደግሞ ከ65 አመት በላይ የሆኑት እንደሆኑ መረጃው አመልክቷል እንግዲህ ራስን የማጥፋት ድርጊት እንግዲህ ከጭንቀት ጋር ነው መረጃው ያገናኘው ምናልባት እነዚህ ሰዎች የገጠማቸው ነገር ምን እንደሆነ ዝርዝር መረጃው ባይደርሰንም ነገር ግን ሰዎች እንግዲህ በከፍተኛ ሁኔታ አሜሪካ ውስጥ ራሳቸውን እያጠፉ ነው ይላል የኛ ሀገር እና የሌሎች ሀገሮችንም ስታቲስቲክስ ብናገኘውና ቢወጣ ጥሩ ነበር እንግዲህ መረጃዎች ብዙ አይወጡም ሰዎች ራሳቸውን እስከማጥፋት ድረስ የሚያደርስ ጭንቀቱስ ተስፋ ቆርጧል ማለት ነው እንግዲህ ለነዚህ ሰዎች ተስፋቸው ጌታ ኢየሱስ ክርስቶስ ነው እውነት ነው ጌታ ኢየሱስ ነው ተስፋቸው መጽሐፍ ቅዱስ በሮሜ ምዕራፍ 2 ቁጥር 9 ላይ ክፉን በሚያደርግ ሰው ነፍስ ሁሉ መከራና ጭንቀት
ይሆናል ብሎ ይናገራልና ጭንቀት ከክፋት ጋር የተያዘ ነው። አንዳንዴ በርግጥ ሰው በንጽህናም በጽድቅም እየኖረ ሊጨነቅ ይችላል በተለያዩ መንገዶች። የእግዚአብሔር ቃል የሚያስጨንቃችሁን ሁሉ በርሱ ላይ ጣሉ ይላል እና በተለይ ደግሞ ጭንቀት መነሻ የሚሆነው ሰዎች ብዙ ጊዜ በኃጢአት ውስጥ በክፋት ውስጥ ሲሰማሩ እንደሆነ የሚናገርባቸው ክፍሎች አሉና ከእንትንም አልፎ ነው እንግዲህ አሁን ያ ጭንቀት ከመጨነቅ ከመታወክ አልፎ ከመናወጥ አልፎ ወደ ምንድነው እየወሰደ ያለው? ራስን ወደ መግደል ራስን ወደ ማጥፋት ነው። ምክንያቱም ቁጥሩ ቀላል አይደለም። ወደ 50,000 ሰው የሚጠጋ ነው በ2022 ዓመተ ምህረት ራሱን ያጠፋው በጭንቀት ምክንያት ማለት ነው። ይሄ ከባድ ነው። እንደውም በመቶ ዓመት ታሪክ ውስጥ ነው አይደል ቀደም ያው በመቶ ዓመት ታሪክ ውስጥ በሀገሪቱ ውስጥ በአራት ጥፍ የጨመረ ነገር ነው። ስለዚህ ምንድነው አንዳንዴ ሰዎች እግዚአብሔርን ካለማወቅ ወይም ደግሞ እግዚአብሔርን እንዳወቁት መጣን እግዚአብሔርን ማምለክ ሲሳናቸው የሚያስቡትን ወይም ደግሞ የሚፈልጉትን ነገር በልባቸው ላይ ከበደ ነገር በእግዚአብሔር ላይ መጣል ሲያቀታቸውና በራሳቸው መፍትሄ እንደሚያመጡ በሚያስቡበት ጊዜ ሁሉ ጊዜ ወዳል ተፈልገ ጭንቀት ውስጥ ይገባሉ። ያ ጭንቀት ደግሞ እንደማይችሉ ወይም ደግሞ ሲረዱ ወይ ከአቅማቸው በላይ ሲሆን ያልተፈለገ ውሳኔ እንዲወስኑ ያደርጋሉ። ሰዎች የመኖር ትርጉም ሲገባቸው የተፈጠሩበትን ዓላማ ሲያገኙ ለመኖር ለክርስቶስ ለመኖር ህይወት የሚያጓጓ ይሆንላቸዋል። የዚህ ምድር ህይወት ያጓጓል ሳይሆን ለተጠሩበት ዓላማ ለመኖር ጉጉት ይፈጠርባቸዋል። ከጭንቀት ጋር ነው የሚገናኘው፣ ተስፋ ከመቁረጥ ጋር ነው የሚገናኘው፣ ተስፋ አልባ ከመሆን ጋር ነው የሚገናኘውና እንዲህ አይነት ሁኔታ ውስጥ ላሉ ሰዎች እንግዲህ ተስፋቸው ክርስቶስ ነው። ክርስቲያኖች ደግሞ ህይወት የገባን ክርስቲያኖች ደግሞ ለዚህ አይነት ሰዎች ለዓለም ወንጌልን መስበክ ክርስቶስን የክርስቶስን ፍቅር ማሳየት የሚገባን ደግሞ ትክክለኛው እንዲህ አይነት ሰዎች ይመስሉኛል። አዎ የእረፍት ጌታ ኢየሱስ ነው። የእረፍት ምንጭ የሁላችንም ሰንበት የሆነ የሁላችንም እረፍት የሆነ የማረፊያችንም ምክንያት የሆነ ጌታ ኢየሱስ ነው። ያለ ጌታ እረፍት የለም። ሰው ጌታ ኢየሱስ ክርስቶስን ካላገኘ ማረፍ አይችልም፣ በማንኛውም ነገር መርካትም ደግሞ አይችልም። እርካታ ከመንፈስ ቅዱስ ይመጣል። ጌታ ኢየሱስ ክርስቶስ እኔ በሄድላችሁ ይሻላል፣ እኔ በሄድላችሁ አጽናኙን እልክላችኋለሁ ያለ የሚያጽናና መንፈስ አለ ማለት ነው። እና ይሄ የመጣ መንፈስ ቅዱስ በመካከላችን አለ። ላመኑ ሰዎች ደግሞ የሚሆን የሚያጽናናቸው፣ የሚመክራቸው፣ የሚገስጻቸው፣ የሚመራቸው መንፈስ ቅዱስ አለ። ስለዚህ ጭንቀትን የሚያራግፍ የሰውን መዋከብ ሁሉ የሚያስታግስና ሰላም የሚሰጥ የክርስቶስ ኢየሱስ መንፈስ አለና ሰው ወደዛ ቢጠጋ ይሻለዋል ነው ምንለው እኛ። እውነት ነው። እግዚአብሔር ይመስገን። ሌላ ርዕስ አለ። ሁለተኛው እዛው አሜሪካ ውስጥ ያለ ዜና ነው። ሰሞኑን በሃዋይ በ50ኛው የአሜሪካ ስቴት ከፍተኛ የሆነ የሰደድ እሳት በ100 ዓመት ውስጥ ታይቶ የማይታወቅ ከፍተኛ ተብሏል። ማለት በ100 ዓመት ውስጥ ከተመዘገቡት ከፍተኛ ከሚባሉት አንዱ ነው ተብሏል። ከ2200 በላይ ግንባታዎችን ወይ ቤቶችን አቃጥሏል። ወደ 850 ሄክታር መሬትን አውድሟል። 5.5 ቢሊዮን ዶላር እንደሚያስፈልግ ለመልሶ ግንባታ የተለያዩ መረጃዎች ያመለክታሉ። በርካታ ቤቶች፣ ህንጻዎች፣ ተሽከርካሪዎች፣ ዛፎች በጣም የወደሙበት የተንቀሳቃሽ ምስሎችና የፎቶግራፍ ምስሎች የሚያሳዩት በጣም ዘግናኝ የሆነ እሳት አደጋ ነውና ሰዎችን እንግዲህ 100,000 የሆቴል ክፍሎች ውስጥ እንደተጠለሉና 1,400 የሚበልጡ ሰዎች በመጠለያዎች ውስጥ እንደሚገኙ መረጃዎች አመልክተዋል። እንግዲህ እቺ የሃዋይ ግዛት በኤልጂቢቲ በሚባለው የተመሳሳይ ጾታ ጋብቻና ጾታን መቀየርን በቀዳሚነት ከፈቀዱ የአሜሪካ ስቴቶች አንዷ ናት። በ1973 ከ50 ዓመት በፊት ነው የተመሳሳይ ጾታ ጋብቻንና የፍቅር ግንኙነትን እንደ መብት መቁጠር የጀመረችው ይላል መረጃዎች። ደሴት ናት አይደል? በምዕራብ አሜሪካ ቢች ናት ዳርቻ ላይ ያለች በውቅያኖስ። ኦኬ። እና የሰደድ እሳቱን አይተናል፣ ሁላችንም በቴሌቪዥንም በኢንተርኔትም አይተናል። በጣም የሚያሳዝን ነው። ሰዎችም ሞተዋል አይደል? ብዙ ሰው አልቋል። ሞተዋል። አዎ የሚያሳዝን ነው። መቼም 93 አካባቢ ሰው ሞቷል። አሁን የሰደድ እሳቱ ከዚህ ከሙቀት ጋር ተገናኝቶ በሰሜን አሜሪካም
بأوروبا عندنا نجزاتو تشوست بكفتنيا هونيتا يكتل سبيشالي كندا مكوا بيدمو هي نجار يتكستن دل بتدقاقامي يسمان عندهم دمو كذي بحال باللفة باللفهم سلط علي أنا منستر نبري مو كتو متن سوى شلون دمو تونو حالا لاي يمت أزينا يسمانو وند ماشين غابريلم يعني نجار نبرة بكفتنيا هونيتا إيفن لا ودوتش كبيت ودوتش إلى موت هذا راسو أشجعارين ده نبرة مكتوب نيتا أنتم بلوت كبدال سيل النبرة بهواي متكسرته كذي قاري تجناني أنا يبالان أنقدي عندان دوغنوش دمو ككوتا قاري يايزوتال إخبار ياو قال ليه ننقطع عندو غني سادة ساتو بتاعه ده جينيانا كفتنيا قداتني أسكتلنا يا ير نبرة لوت إفكت ندهونا نملكة تعلن إنقدي هي ير نبرة لوت ب global warming የአየር ንብረት ለውጥ ምክንያቶች የሚፈጠሩ ድርቅ የውቅያኖስ መጠን መጨመር የአየር መዛባት የዝናብ ወቅቱን ጠብቆ አለመዝነብ እሳት እና እንደዚህ አይነት ነገሮች አንዱ የአየር ንብረት ለውጥ ችግር ነው እንግዲህ አልቲሜት ኮዙን ካየነው እንግዲህ ኃጢያት ነው ባለም ውስጥ ኃጢያት በመግባቱ ምክንያት አየሩም ምድሩም ሁሉም ነገር ተበላሽቷል መፍቴው ደግሞ ጌታ ኢየሱስ ክርስቶስ መምጣት ነው እውነት ነው ከግብረ ሰዶማዊነት ጋር በተገናኘ ደግሞ እቺ ከተማ ተጠቀሳለች ቀደምም ብላለ ኤልጂቢቲ እነኚህ የተመሳሳይ ጾታ ጋብቻ የተባሉ ነገሮች በጣም ከመታይባቸው ስቴቶች ውስጥ ወይም አካባቢዎች አንዷ ናትና ይሄ ነገር በሀገራችንም ከሰሞኑ እርምጃ ሲወሰድ ሰምተናል እንግዲህ መንግስት በዚህ ላይ በጣም ትኩረት ሰጥቶ እየሰራበት እንዳለ ይሄን የሚያደርጉ ቤቶች ሁሉ እየተዘጉ እንደነበረ እንዳለ ሰምተናልና ከ97% በላይ ኢትዮጵያ ውስጥ እንደዛ ተብሎ ይገመታል ከ97% በላይ እምነት አለው የሚባል ህብረተሰብ ባለው ውስጥ እንደዚህ ያለ ነገር ለማከናወን ጥረት ማድረግ በራሱ በጣም አደገኛ ነገር ነው ምክንያቱም ሰው እግዚአብሔርን ያቃል ሙስሊምም ሆነ ኦርቶዶክስም ሆነ ፕሮቴስታንትም ካቶሊክ ሌላም እምነት ተከታይ ቢሆን የሚፈራው ፈጣሪ አለ ፈጣሪ ያላለውን ነገር የሚቃወመው ነገር ከእግዚአብሔር ሐሳብ ጋር ያልተ እንትን ከእግዚአብሔር ሐሳብ ጋር የተቃረነ ነገር ማከናወን አንደኛ ኃጢያት ነው ሁለተኛ ደግሞ ወንጀልም ነው በአገራችንና ክልክል ነው ክልክል ነውና ይሄንን ነገር ለማድረግ መሞከርም በጣም አደገኛ ስለሆነ እኔ አሁንም ለሰዎች የምንናገረው ይሄንን ነገር እየተለማመዱ በድብቅም በግልጽም እየተለማመዱ ላሉ ወገኖች የምንናገረው ነገር ቢኖር ክርስቶስ ኢየሱስ ይሻላችኋል ነው ምንለው ለተቃወሙ ሰዎች በነገራችን ላይ ቲክቶክ ላይ የተዘጋባቸው ሰዎች አሉ አካውንታቸው እየተዘጋባቸው ነው ሰስፔንድ እየተደረገ ፌስቡክ ላይ ሰስፔንድ እየተደረገባቸው ነው ሰዶማዊነትን የተቃወሙትን ተቃውሞ የጻፉትን ሰዎች አካውንታቸው እየተዘጋባቸው ነው እንደገናም ደግሞ ቲክቶክ ላይ ራሱ እንዳያስተላልፉ ምንም መልእክት እንዳያስተላልፉ የተቃወሙ ሰዎችን እየከለከሉ ነው እና የተለያዩ ሰዎችን ሰምተናል ክርስቲያን የሆኑ ወገኖች ራሳቸውና ይሄ በጣም ነገሮች እየጨመሩ እንደሆነ ሪፖርት እያደረጉ ወደ ሌላ ነገር እያስገቡ እንደሆነ እያየን ነውና እኛ አሁንቱን ከመናገር ወደ ኋላ አንልም የፈለገው ነገር ይሁን ይበሉ ከሶሻል ሚዲያም ያባሩን ይቃወሙንም ግን አሁንቱን ከመናገር አንመለስም ምክንያቱም መጽሐፍ ቅዱስ ግብረ ሰዶማዊነትን ይጣላል ሰዶማዊነት ኃጢያት ነው በዚህ አናመቻመጭ አሁንቱን ደግሞ ከመናገር ወደ ኋላ አንልም ግብረ ሰዶማዊነት ኃጢያት ነው ሰዎች ደግሞ ከዚህ ሊጠነቀቁ ይገባል ይሄንን የሚያደርጉ ሰዎች ንስሐ ገብተው ወደ እግዚአብሔር መንግስት ወደ እግዚአብሔር ሐሳብ ሊመለሱ ይገባል ብለን እንናገራለን እነት ነው በቅርቡ ፖሊስም መግለጫ አውጥቷል በኢትዮጵያ ህግ ወንጀል ነው በሃይማኖትም በሞራልም በኢትዮጵያዊነት ስነ ምግባርም ጽዩፍ የሆነና ኃጢያት የሆነ ነገር ነው እንደምናስተውሰው በቅርቡ ኡጋንዳ ባወጣችው ህግ ምክንያት የዓለም ባንክ ከፍተኛ የሆነ በብዙ ሚሊዮን ዶላር የሚቆጠር ገንዘብን ከልክሏታል ብድር ማለት ነውና ነገሩ የባሰ ጫናው እየጨመረ እንደሚሄድ ይታወቃል እንግዲህ ከኋላ ደግሞ ይሄን የሚያስፈጽመው ደግሞ ምንም ከእግዚአብሔርን ህግ የሚቃረነው ሰይጣን እንደሆነ የታወቀ ነውና ይሄን ድርጊት ውስጥ ያሉ ሰዎችን የምንለው ከሰይጣን ወጥመድ አምልጡ ነው እንግዲህ እግዚአብሔር እንዲረዳቸው ደግሞ እንጸልያለን አዎ የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ ተብሎ ተጽፏል ስለዚህ ቃሉ እንደዚህ ነው የሚለው እኛ የዲያብሎስን ስራ
عندي أفرس يتجلد يسوع كريستوس الله نيجزابير ليجال إيه ونات نو قالوا الله قالوا بيجاتين الله بزي مسارات يهنا نونات كمان ناجر ودها لا عنا تكابا يجزابير قال لا لنا سدوا ما ينات هاتياتنا سويش كذي هاتيات لين ملسو نصها اللي قوي جبالنا يمن له يتم بوتاي نورو يتم نهنا نو ودك تايو نجوا تايو مرجع عندي أنت يتكسكونا يا قراتنا وقتها يهوني ما قراتنا وهي تكسته باسا زانيوني تا يتكسته قجت على عندي هلا كنا ميز الله ينبتنا يا الله وونت طور الناس ما لنا ما سدستهم زي قاي مي موتون سوانا اللو بقدرون يماوك وحسانا تالو شما قللي وشازاون توش اللو وطاتوش يالك ونو ميدو دمو يوان دم ما ماشنو يرس ورسنو نا ايه قدر اجيك لتاسببت لتس اللي بات يمي قبانا قرنو بلان لن الانو الدالة برقت منقست ياسچو كواي قزي اواجا وجوال نغروتشن لماارغاغات يتسرى اندال سمتنال باندان دبوتا يترغاغا اندهونم كمنغست ميدياوچ سمتنال انا طرو نو هي نغرغن سلام اندي فطر سراوش ليسرو يگبال بلا لماساسب نودال بتليم دمو يمنه تقوامات بيتا كريستيان حلافينت አለባት ريسبونسبيليتي አለባት بزي گوداي لتصلي لهزبوا لتصلي لميموتو وگنوچ باگزابير فيت لتمالد እንደገናም ደግሞ ስለ ሁኔታው አብዝተው በጾምና በጸሎት በእግዚአብሔር ፊት በአማኞች ሁሉ ሊሆኑ ይገባል ብለን እንላለንና ግጭቶች ሊቆሙ ይገባል እግዚአብሔር ይመስገን የትግራይ ጦርነት እንግዲህ በድርድር ቆሟል እግዚአብሔር ወደ መፍትሄ አምጥቶናል ደስ ይለናል አሁን ደግሞ በአማራ ክልል የተፈጠረው ነገር አንዳንዴ ደግሞ በኦሮሚያ ክልል የምንሰማው ነገር እማስደስት ነው በሀገሪቱ ውስጥ ያለው ነገር ስለዚህ እንዲሆን የምንፈልገው ምንድነው እኛ በጸሎት በጌታ ፊት የምንቀርበው سلام اندي هون غچتوچ اندي قومو نو سوچ ሁሉ ሰከን ብለው መፍቲሄ መፈልግ ነው ወደ ሰላማዊ መንገድ ወይም ሰላማዊ መንገድን አማራጭ እንዲያደርጉ ነው መንፈልገው እነት ነው እንግዲህ በተፈጠረው ግጭት ምክንያት በአማራ ክልል ግጭቶች ጦርነቶች ተደርገዋል ደም ፈሷል ሰዎች ሞተዋል ተፈናቅለዋል ከተሞችም ስራ ቆሞ ነበር ትንሽ ከበድ ያለ ሁኔታ ነበር የነበረው የሚኒስትሮች ምክር ቤት ሐምሌ 28 2015 የአስቸኳይ ጊዜ አዋጅ አውጆ ነበር ከዛ በኋላ ደግሞ አሁን ደግሞ በ8 ሐምሌ ነሐሴ 8 የህዝብ ተወካዮች ምክር ቤት አጽድቆታል የስድስት ወር የአስቸኳይ ጊዜ አዋጁን ማለት ነው እንግዲህ አሁን በአንጻራዊነት የተወሰነ ሰላም እየመጣ ያለ ይመስላል እንደ ክርስቲያን ምንድነው ድርሻችን ነው እንግዲህ ሁኔታውን ውስጥ ሆኖ በዛም በዚህም ሆኖ የሚያጋግሉና የሚጋጩ ወገኖች አሉ። ሁለቱም ምክንያት አላቸው። ያለ ምክንያት ሰው ሞቼ ሳይሞትም አይገልም። ነገር ግን እንደ ክርስቲያን እንደ አማኝ እንደ ወንጌል አማኝ ክርስቲያን የኛ ድርሻ ምንድነው? ብለን ስናስብ እግዚአብሔር ሰላም እንዲሰጥ የእግዚአብሔር ሰላም በሰዎች ልብ ውስጥ እንዲገዛ መጸለይ ነው ያለብን። ምክንያቱም እኛ የሰላም መልእክተኞች ስለሆንን እንጸልያለን እውነትን እንናገራለን ሰዎች ከጦርነትና ከግጭት ይልቅ በሰላም ችግራቸውን እንዲፈቱ እንናገራለን የቤተ ክርስቲያን መልእክት ይሄ ነው እንግዲህ እዚህ ጋር ያለነው መንፈሳዊ መልእክትን ለማስተላለፍ ስለሆነ ማለት ነው ሁኔታውን በተመለከተ የአፍሪካ ህብረት ኮሚሽን ሙሳፋኪ መሐመድ እንደሚያሳስባቸው መግለጫ አውጥተዋል ለፓርቲዎችም መግለጫ ያወጡ እየተቃወሙ እየደገፉ ያለበት ሁኔታ ነው ክልሎችም መግለጫ አውጥተዋል ከዚህ ባለፈ ግን እኛ የወንጌል አማኞች በዚህ ጉዳይ ላይ አጥብቀን ልንጸልይ ጾም ጸሎት ልናውጅ ልንይዝ እንደ ቤተክርስቲያን እንደ ቤተ እምነት እንደ ግልም ከጸሎት ራሳችን አንዱ ልናደርገው ይገባል ወቅታዊ የሀገራችን ተግዳሮት ስለሆነ ሁላችንንም ይገደናል የሀገራችን ጉዳይ ሌላ ሀገር የለንም ያለችን ሀገር እቺው ናት ምን ኖረው እዚው ነው ቤተሰቦቻችን ያሉት እዚህ ነው ስለዚህ ለነኝ ሁሉ ለጓደኞቻችን እዛም ላሉት ለወገኖቻችን ሁሉ እንጸልያለን በየቦታው ላሉ ለተለያየ የእምነት ተከታዮች ሁሉ እንጸልያለን በእግዚአብሔር ፊት እንማልዳለን ሰላም ያስፈልጋል ሰላም በመድሪቱ ላይ ሊሆን ይገባል ሁሉም አካል ሰከን ብሎ በማስተዋል ነገሮችን መመለስ አለበት ብለን እንላለን እግዚአብሔር የተመሰገነ ይሁን እግዚአብሔር ደግሞ ይሄንን ወደዚህ እንደሚያመጣ ወደ ሰላም እንደሚያመጣ እምነታችን ጽኑ ነው ማለት ያ ጌታ ይመስገን ፓኪስታን ላይ ሁለት ግለሰቦች ቅዱስ ቁርአንን አራክሰዋል በሚል በሽውች የሚቆጠሩ የሌላ ምን ተከታዮች አብያተ ክርስቲያናት ማቃጠላቸውን ፖሊስ አስተውቋል በተጨማሪም የክርስቲያኖች የተባሉ መኖሪያ ቤቶችን ሁሉ አውድመዋል ተብሏል
بونجاب بمسرق عيتها بونجاب جزات جارنوالا بتسنيش كتمانو هنا جرندوهنا بي بي سي زجبو نا هنا زين عيتنا البالفة أوروبلت أنا هنس أوشم كبيت كريستياني كبيت كريستيانات قاري تيازو أصلوا تيمي درسون أوش مقودة هاتشون سمتنا لنا برقد بهاجريتو وست اندزي عالو نغروش بتلقا غامي يكسط عالو يليلون هايمانوت مانغواتت براسو چگر عالونا عندان دقزيت انقاك امياس فلق عالو هونوم گن عندان دي مندن نو سووچ مكنياتي فلق عالو اندزي نو بلو ميفلقو بتونيتا عالنا يميت عالوتن لما قدات نا هي اساسنا لنن يهو غنوش بس اللي عالبن بزام ماغر هونيتا وچن ديستاكا كلو مالت እነተ ነው እንግዲህ ስደት በመጽሐፍ ቅዱስም ታሪክ በታሪክም የክርስቲያኖች ክብር ነው። ክርስቶስ ኢየሱስን በየመሰሉ ሊኖር የሚወዱ ይሰደዳሉ ይላል መጽሐፍ ቅዱስ። እና ግን የስደቱ ምክንያት እውነትና ፍቅር ወንጌል ነው ሊሆን የሚገባው እንጂ ከኛ አላዋቂነትና ጠባጫሪነት አለማስተዋል መሆን የለበትም። ወንጌልን መንሰብከው የሰዎችን ሃይማኖት ባህል ሪስፔክት አርገን አክብረን ነው እንጂ እያጣጣልን ቅዱስ መጽሐፋቸውን ወይ ቅዱስ ቁርአናቸውን እየቀደደን ወይ እንደዚያው ፓኪስታን ላይ እንደተደረገው ተጽፎበት ወይ ኤክስ ተደርኩበት ጸባጫሪ በሆነ ሁኔታ አይደለም ይሄ ጌታ ኢየሱስ ክርስቶስም አላረገውም ሐዋርያትም አላረጉትም አባቶችም አላረጉትም ትክክለኛ መንገድም አይደለም እኛ ከማንም ጋር ሰላም ሆነ አይደለም ይቻላል ከሁሉ ጋር በሰላም ነው በሰላም ነው ይላል እግዚአብሔር ቃል እና ይሄ ያስፈልጋልና ሰላም መሆን አለበት እግዚአብሔር ይመስገን የሶማሊያ ራጭ ጉዳይ ባለፉት ሳምንታት እንግዲህ ያለምን ዜና ተቆጣጥሮ ከነበረ ጉዳዮች አንዱ ነው ናስራ አቡበከር አሊ ትባላለች የ20 አመት ወጣት ናት ሴት ወጣት እስቲ ምን እንደሆነች ቶሎ ነገርና ወደ ከታዩ ርዕሰ ጉዳይ እናልፋለን እሺ ሰዓታችንን ለመቆጠብ በቻይና የዓለም ዩኒቨርሲቲዎች ጫውታ ውድድር ተደርጎ ነበር በዛ ላይ ሶማሊያን ወክላ ነው እቺ ወጣት የተገኘችው የተሳተፈችው እና የገባችበት ሰዓት 21.81 ሰከንድ ነው አንደኛ ካንደኛ ቆጣችው በ10 ሰከንድ ዘግይታ ነው ይላል መረጃው ይሄ ማለት እንግዲህ እኩል ጀምረው ያቺኛዋ ጨርሳ ተመልሳ መነሻዋ ጋር ልትደርስ ትችላለች ማለት ነው ይቺኛዋ ሶማሊያዊቷ ውድድሯን ሳትጨርስ በዚህ ምክንያት በሶማሊያ ውስጥ ትንሽ ውዝግብ ተፈጥሯል የስፖርት ሚኒስትሩ መሐመድ ባሬ መሐመድ የተባሉት ክስተቱን አሳፋሪ ብለውታል የተፈጠረው ነገር ሶማሊያን ህዝብ አይወክልም የሚል መግለጫም ይቅርታን ጠይቃለንም ብለዋል አዎ በቪዲዮው ላይ አሁን እዚህ እንደምንመለከተው ልጅቷ እንግዲህ አነሳሷ ራሱ በችግር ነበረው አዎ ለምን ያረጋች ፕሮፌሽናል ማደለም ምንም አላደረገች እንግዲህ ያቺ ልጅ ኋላ ቀርታለች ከመነሻው ጀምሮ እና ሌሎቹ ሮጣው ከሄዱ በኋላ ይታይ 100 ሜትር ነው ሩጫው ይሄ ማራቶን አይደለም እንደዚህ ተዝናንተ ምትሮጥበትም አይደለም ምንም አይነት ውድድርም ላይ ተሳትፋ ታውቅ አዎ እና ሩጫው ልክ ይሄ ስፕሪንተርስ የሚባሉ ናቸው አይደለ እዚህ የ100 ሜትር ሯጮች እኮ በጣም ፈጣኖች ናቸው ተወርዋሪዎች ናቸው የዚህን በልትን አይተናል ብዙ ጊዜ እነኚህ በፍጥነት የሚጨርሱበት ነው ወደ 9 ሰከንድ 10 ሰከንድ እንደዛ ነው የሚያልቀው ሪካርዱ የዓለም ሪካርዱ የወንዶች 9.58 ነው የሴቶች 10.49 ሰከንድ እሷ እንግዲህ 21 ሰከንድ ላይ ነው የመጣችው 1.38 አንድ ግማሽ ደቂቃ ሊሆን 30 ደቂቃ ሊሆን ማን ነው ሶሪ ግማሽ ደቂቃ ሊሆን ወይም 30 ሰከንድ ያህል ሊሞላ ሲል ነው እሷ የጨረሰችው አዎ የሚገርመው ደግሞ ፈንጠዝያዋ ስጨርስ በጣም ሰለብሬት አድርጋለች በጣም እና ፈንጠዛለች ስጨርስ ይላል አስገራሚ ነው እኔ አንድ ነገር ተማርኩኝ ታውቃለህ እንዶም አናቃተም እኮ ነው ያሉት ዩኒቨርሲቲ ውስጥ አልወከለችም እዚህ ውስጥ እኛ ነው ወከለችም አይደለችም ብለው ኋላ ላይ ያው ገበና ያገሪቱን ገበና እንትን ሲሉ ነበር ያሳዝናል አንዳንድ ጊዜ መንፈሳዊ ወገኖች አገልጋዮችም እንደዛ ናቸውና ሳይዘጋጁ ወደ መድረክ የሚወጡ ወገኖች አሉ ምንም ዝግጅት ሳይኖር ለሰብከስት እንትን ይጣሉታል አንዳንድ መድረክ ይወጡና ሚሉትን ሲያጡ ወይ በልሳን ወይ በሆነ ነገር ይሸፍናል የሰፈና ምልክት ነው በነገራችን ላይ አገልግሎት ብርቱ ዝግጅት ይፈልጋል ዝግጅት ይፈልጋል በጣምና ፈረስ ለጦርነት ቀን ይዘጋጃል ድል ግን ከእግዚአብሔር ዘንድ ነው ይላል በመዝሙር ምሳሌ 21:31 ላይ ማለት ነው በየትኛውም የህይወታችን አቅጣጫ
ዝግጅት እንደሚያስፈልገን ብርቱ ዝግጅት እንደሚያስፈልገን መጽሐፍ ቅዱስ በርግጥ ይናገራል። በተለይ ደግሞ አገልግሎቶች በመንፈስ ቅዱስ ሰበብ በጸጋ ስጦታ ሰበብ ሳይዘጋጁ ዝም ብለው የሚቆሙበት ሁኔታ አለ። የለም እንዲህ ብሎ ነገር የለም። አዎ የእግዚአብሔርም ቃል አይደግፈም። ዝግጅት ያስፈልጋል። ሁሉ ጊዜ ደግሞ የተሰናዳን መሆን እንዳለብን ጳውሎስ እኮ ለጢሞቴዎስ ነግሮታል አይደለ? ሁሉ ጊዜ ተዘጋጅቶ እንዲኖር ወይም ዝግጁ እንዲሆን በሁሉ ነገር እንደወታደር ይለዋል። እንደ ኢቨን በሽቅድምድም ስፍራ የሚሮጥ ሁሉ አንዱ ያሸንፋል ነው ማለት ነው። ገና እንደ ብርቱ ሰራተኛ ሰው ማንንም ሰው ተወዳዳሪ ተፎካካሪ ሆነ ወይም አንድ ስራ የተሰጠው ሰው ተዘጋጅቶ እንዲቀርብ ራሱን ሬዲ እንዲያደርግ የእግዚአብሔር ቃል አብዝቶ ነው የሚመክረውና አስፈላጊ ነው ዝግጅት። እኔ አንድ ጊዜ ትዝ ይለኛል አንድ ቦታ ላይ ሰውየው ያው ብዙ ጊዜ መጽሐፍ ቅዱስ አነብም መጽሐፍ ቅዱስ ያሉ ጥቅሶችን በወረቀት ላይ በደብተር ላይ ጽፎ እንደ ነገ ሊሰብክ ነው ማታ ሲዘጋጅ አደረ በኩራዝ አሁን ተዘጋጅቶ ጥቅሶችን በሙሉ ጽፎ ሚለውን ነገር ነገ በመድረክ ላይ ከዛ እንተን አለ ተኛሱ ማታ ላይ ቤት ውስጥ አብራይ ነበርሽ ጥጃ ነበርችና ገመዷ ተፈቶ ሄዳ የበላችሁ ሰውዬ ጻፈውን ደብተር ነው እና ነገ እንግዲህ የሚሰብከውን ነገር ይታይ እንግዲህ ለምን እንደነት አጋጣሚ አለ አንድ ሰው የሚሰብከው መጽሐፍ ቅዱስ ውስጥ በሳር ነው ምልክት ያደረገው አሉ ቦታ ቦታዎቹ ላይ ማለት ነውና እና ሊሰብክ ከቆመ በኋላ በምን እንደሆነ አያቅም በሙሉ ወድቀዋል ምልክት ያረጋቸው ሳሮችና የሚሰብከው እንዳጣ ሰምቻለሁ ጥቅጥቅሶቹ በሙሉ ጠፉበት አፉ እንግዲህ ምልክት ያደረገበት ቦታ በቃሉ ያለያዘም አልጻፈም እንግዲህ እንደ አይነት ሁኔታ አለ ግን በመጽሐፍ ቅዱስ ትምህርት ቤት እንግዲህ ሆምሌቲክስ የምናቀው የስነ ስብከት ዘዴ ነው ስለ ዝግጅት በጣም ብዙ ነገሮችን የምንማርበት ኮርስ ነው አገልጋይ በደንብ መዘጋጀት አለበት ምክንያቱም ጉባኤ ውስጥ እኮ ከኛ የተሻሉ ሰዎች አሉ ይመዝኑናል ራሳችንን የምንቀለውና አገልጋዮች ብርቱ ዝግጅት ማድረግ አለባቸው እንደዚች አትሌት እንግዲህ ኳላ እንዳይቀሩ ደሞ ምንድነው ያለ ዝግጅት የሚደረግ ነገር ሁሉ አዋራጅ ነው አሳፋሪም ነው አዋራጅ ነው እንደው መሸፈኛ ነገር ብዙ ጊዜ ያመጣሉ አገልጋዮች ሌላ ሌላ ነገር ያመጡታል ቀደምም ቢያለው የጸጋ ስጦታዎች ልሳኑ ምኑ ይሆነ ወይን ዘምር ምናም የሚባልበት መዝሙርም አይደ ይሄ አይደለም ርስ ስብከት ካለ ለስብከት በተዘጋጀበት ርዕስ ሐሳብ ላይ በደንብ አድርጎ በቃ ተዘጋጅቶ ራሱን አዘጋጅቶ ዛጋ መቅረብ አለበት በደንብ አድርጎ ምክንያቱም ለህዝብ ነው የሚቀርበው ለህዝብ የሚቀርብስ ከሆነ ድረስ አስቀድሞ ማድረግ የሚገባውን ነገር ጨርሶ ነው መሄድ ያለበት ጸሎትም ቢሆን ጸልዮ መጽሐፍ ካለበትም ጽፎ በደንብ ተዘጋጅቶ በደንብ አብላልቶ ጊዜ ወስዶ አስቦበት ነው መቅረብ ያለበት ወደ መድረክ ሲቀርብ ዝም ብሎ ድንገት ጥክስ ከፍቶ እንደውም አንድ ጊዜ አንድ መጽሐፍ ቅዱስ ትምህርት ቤት አንድ ሰው ምንድነው ኢትዮጵያን ሰባኪዎች አለ ፈረንጆች ፈረንጅ አስተማሪ ማለት ሲያስተምራል ማለት ነው ምና ኢትዮጵያን ሰባኪዎች ስለማትዘጋጁ ብዙ ጊዜ የምትወዱት ከመዝሙረ ዳዊት መስበክ ነው አለ ቀላል ነው ይቀላቸዋል መዝሙረ ዳዊት ነው እንግዲህ ከመዝሙረ ዳዊት ነው ወዲያው እንት የምትሉት አለ እንደዛም ያረጉ ሰዎች አሉ ማለት ነው ሰው ይወዳል ታሪኮች ናሬት ለማድረግ ለመተረክ ቀለል ስለሚል ያለ ዝግጅት የሚደረግ እነኚህ ክፍሎች አያስፈልጉም አይደለም ያስፈልጋሉ ዝግጅት ግን ከሁሉም በላይ ያስፈልጋል መዘጋጀት አለበት ሁሉ ጊዜ ከየትም ይሰበክ ከየት ከመዝሙረ ዳዊትም ይሁን ከትንቢት መጽሐፍትም ይሁን ከብሉይ ኪዳን ታሪኮችም ይሁን ከወንጌላትም ይሁን ከየትም ይሰበክ ግን ዝግጅት ያስፈልጋል ሁነኛ መልእክት መቅረብ አለበት እዛ ቦታ ላይ ጉባኤውን መናቅ የለብንም ለማለት ነው አለበለዚያ የሶማሊያን ሯጭ እኛም እንደግማለን እዚህ አዎ እንግዲህ ተመልካቾቻችን የመጀመሪያው ክፍለ ጊዜ ዝግጅት ይሄንን ይመስላል ቀጣይ ሆነውን ከመሸጋገሪያው በኋላ ተመልሰን እናያለን ተመልሰናል ተመልካቾቻችን የእግዚአብሔር አምላካችን ስም የተባረከ ይሁን ክብሩን ሁሉ እሱ ይውሰድ እንግዲህ በመጽሐፍ ቅዱስ ውስጥ በዮሐንስ ወንጌል ምዕራፍ 7 ቁጥር 24 ጌታ ኢየሱስ ክርስቶስ አንድ ጊዜ ስለ ሰንበት ጉዳይ ክርክር ተነስቶ ለፈሪሳውያን ለጻፎችም ለህዝቡም አንድ ነገር ተናገረ ምንድነው ያለው ቅን ፍርድ ፍረዱ እንጂ በመልካት ትፍረዱ አለ የምናነሳው ስለዚህ ነው ስለ ቅንነት ወይም ቅን ፍርድ ስለ መፍረድ
مثلاً مه بانجليزية هاستي جنراليزيشن يمي بالنجار الله إيه تكلايد مدامي يمي بالنجار إيهنن قد أي نان سالن يزدي تك أراني ودموك أنفردنو أننتنو ملكام النتنو ويم دمو هي positive thinking عنو ملكام ماسف من تلا الله سامي أننت بكريستن ناتشن بتأم كريستن ناتشن كميت أيك النجار عندو زعف قدوس ببلويم بعد سن كيدان يجزاير سوتش أنندي هونو አማኞች ቀን እንዲሆኑ ክርስቲያኖች ቀን እንዲሆኑ በጣም ብዙ ቦታ ላይ መጽሐፍ ቅዱስ ብዙ ጥቅሶች ማውጣት ይችላል በጣም ብዙ ማለት ነውና ሁሉንም ጥቅሶች ማየት ከባድ ነው ነገር ግን ከሰዎች ጋር በሚኖርን ማህበራዊ ግንኙነት በቤተ ክርስቲያን ውስጥ በሚኖርን ግንኙነት በቤተሰብ ውስጥ በሚኖርን በጓደኝነት በሚኖርን ግንኙነት ቅንነት በጣም አስፈላጊ ነው ቅን መሆን ቀና መሆን ቀጥተኛ መሆን ማለት ነውና زور ورام هون نجروتشن بملكام على مردات ملكام ملاشن على مستات ديومي كسات هبران مزجبك على تمدن ميلو تنقولنا كفونا جرن يماس بسوي لك انا ميلون تنقولنا كفونا جرن يماس بوستو مالتنا نجري نجرم درجتم كحساب سلامي فالك انا نت نجري بوستاتشن يال ام ملكاكتنا እግዚአብሔር ጻድቅ ነው ጻድቅን የሚወዳል ቅንነት ግን ፍቱን ታያለች ይላል መዝሙር 11 7 ይሄ በጣም ብዙ የሚፈታተንን ነገር ነው ሰዎችን አሁን ዳልከው በቅንነት ፍረዱ ይላል ማለት ብዙ ጊዜ ሰውን አይተን ምን ደርሰባቸው ድምዳሜዎች አሉ እሱ እንዲ ነው ቀርበን ሳናየው ሳንረዳው ሳናናገረው ወይም ደግሞ ይሄ ለማህበረሰብም ይሰራል ባይዞ ይሄ ማህበረሰብ እንዲ ነው ይሄ ቤተክርስቲያን እንዲ ነው ይሄ ቡድን እንዲ ነው የፖለቲካ ቡድን ሊሆን ይችላል ወይም መስራ ቤት ሊሆን ይችላል ወይ ተለያየ ነገር ቅንነት በጎደለው ሁኔታ ሳንረዳ ወይም ደግሞ ተረርተንም ቢሆን ደግሞ እነዛ ካለን ከጥላቻ ከመነጨ አስተያየት የምናደርገው ነገር መጽሐፍ ቅዱሳዊ አይደለምና ኃጢያትም ነው ቅንነትን ማለት ይሄ ተበቃ ጠቅላይ ፍረጃ ጠቅልለን ነው እንት ምንለው እግሊዘር ይሄ የሚባል ዘር እንዲ ነው ብለን የምንለው ማለት ነው ይሄን እንደዚህ ደሞ ከክፉ ጋር ነው እናገናኘው ብዙ ጊዜ ይሄ ነገር እንደዚህ ነው ይሄ ዘር እንደዚህ ነው እገሌ ማለት የእገሌ ቤተሰብ እንደዚህ ነው የሚባለው መጽሐፍ ቅዱስ በፊልጵስዩስ ምዕራፍ 4 ቁጥር 8 ላይ የሚናገረው ቃል አለ በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር ሁሉ ጭምትነት ያለበትን ነገር ሁሉ ጽድቅ የሆነውን ነገር ሁሉ ንጹህ የሆነውን ነገር ሁሉ ፍቅር ያለበትን ነገር ሁሉ መልካም ወሬ ያለበትን ነገር ሁሉ በጎነት ቢሆን ምስጋናም ቢሆን እነዚህን አስቡ ነው የሚለው ጠቅላይ ፍረጃ እዚሁ 4 ላይ ፊልጵስዩስ 4 ነው ያነበብከው መሰለኝ እዚሁ 4 ላይ ቁጥር 4 ሁሉ ጊዜ በጌታ ደስ ይበላችሁ የሚለው ምናውቃት በጣም ተወዳጅ ጥቅሳለች ሁሉ ጊዜ በጌታ ደስ ይበላችሁ ደግሜ ላለው ደስ ይበላችሁ ገርነታችሁ ለሰው ሁሉ ይታወቅ ይላል አሁን ለሰው ሁሉ ይታወቅ ብዙ ጊዜ የሆነ መስሪያ ቤት ስንገባ ወይም መንገድ ላይ ድንገት ፖሊስም ከሴኩሪቲ ጋር ተገናኝቶ መታወቂያ የሚጠይቀን ጊዜ አለ ወይ ኬላ ላይ ሊሆን ይችላል መንገድ ላይ ወይ የተለያየ ቦታ አውጥተን መታወቂያችንን እንሰጣለን ኢትዮጵያዊ ነው ከሌ ከሌ ይባላል ከሌ መረጃ ስለኛ የሚገልጽናት ያቺ መታወቂያችን እዚህ ጋር መጽሐፍ ቅዱስ የሚለው ገርነታችሁ ለሰው ሁሉ ይታወቅ ልክ እንደ መታወቂያ ማለት በቃ ነጋ በመንደነው ሰዎች የሚያቆት ሳሙኤል ሲሉ ሰዎች በመንደነው የሚያቆት መጽሐፍ ቅዱስ ግን በቅንነታችሁ በገርነታችሁ ታወቁ ነው የሚለው አው ይሄም አንድ ነገር ነው ደሞ አስቡ የሚለው ሐሳባችሁ ራሱ መልካምን የሆነ በጎነት የሆነ ነገር ምስጋና ያለበትን ነገር መልካም ኢቭን መልካም ወሬ ያለው አሁን ዜና ሁሉ ማለት ነው ምን ሰማቸው ዜናዎች እና የምታስቡት ነገር ሁሉ መልካም ወሬ የሆነ ነገር ይሁን ፍቅር ያለበት ነገር ይሁን የምታስቡት ይሄ ነገር ይሁን ሰው ከመአሰብ ነው የሚጀምረው ቅንነትም ቢሆን ክፋትም ቢሆን ሰው በልቡ ያለው ነው የሚያደርገው አይደል እንዴ በልቡ ካለው መዝገብ አይደል አንድ ነገር የሚፈጸመው የሚከውነው ስለዚህ በልቡ ውስጥ መልካምን የሚያስብ ከሆነ መልካምን ነገር ለማድረግ አይቸገርም ያሰው እና መልካምነት አስፈላጊ ነው እና ለዚህ ደግሞ ክፋትን ያስወግድ ነው ውሸትን አስወግዳችሁ ይላል ኤፌሶን ምዕራፍ 4 ላይ እኮ ውሸትን አስወግዳችሁ እርስ በርሳችን ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ ስለሚል እውነት ከቀንነት ጋር ይሄዳል ከቀናነት ጋር ይሄዳል መልካም ከመአሰብ ጋር ይሄዳል እንጂ
አንዱን ሰው ወይም አንዱን ዘር አንዱን ቤተሰብ ያንዱን አገር ተወላጅ እንዲያል እነሱ እንዲናቸው ይያልን እየደመደመን ይሄ ጠማማ የሆነ ሐሳብ ያሰበን እንድንኖር የእግዚአብሔር ፈቃድ አይደለም። ለጸሎታችን ምላሽ በነገራችን ላይ ጸሎታችን መሰማትም እንደ ሪኳየርመንት እንደ ቀድመ ሁኔታ የሚጠየቅ ነገር ነው አይደለ? መጽሐፍ ቅዱስ መዝሙር 112 ላይ እግዚአብሔርን የሚፈራ ተዛዙንም የሚወድ ሰው ምስጉን ነው፣ ዘሩ በመድር ላይ ኃያል ይሆናል፣ የቅኖች ትውልድ ትባረካለች ነው። የቅኖች ትውልድ ይባረካል። እግዚአብሔር የሚባርከው የቅኖችን ትውልድ ነው። እንግዲህ ቅንነት እንዳልከው ሰውን በፖዚቲቭሊ ወይም ባውንታዊ ሁኔታ አለመረዳት፣ ስለዛ ሰው መልካም ነገር አለማሰብ፣ አለመናገር፣ እንዳልከው አንድ ሰው ማህበረሰብን ሊወክል አይችልም። አንዳንድ ጊዜ እዚህ ብሔር የዚህ አካባቢ ሰው የዚህ ቤተ ክርስቲያን ሰው እየተባለ ይፈረጃል። አሁን ሌባ ስለሆነ ያ ሰው ወይም ስለሰረቀ ወይም ማህበረሰቡን ወክሎ የሰረቀ ይመስላል። እንዴት ሆኖ ሊሆን አይችልም። በጣም የሚገርም ነገር ነው። ይህ ከምክንያታዊነት የተፋታ። አዎ። ስለ ጌታ ኢየሱስ ኢሳይያስ ላይ አንድ የተነገረ ትንቢት አለ። ከእሰይ ግንድ በትር ይወጣል አለ። ኢሳይያስ ምዕራፍ 11 ላይ ከቁጥር 1 ጀምሮ ከእሰይ ግንድ በትር ይወጣል ከስሩም ቁጥቋጥ ያፈራል አለና ቁጥር 3 ላይ እግዚአብሔርን በመፍራት ይላል። የእግዚአብሔር መንፈስ ያርፍበታል፣ የእውቀት መንፈስ፣ እግዚአብሔርን የመፍራት መንፈስ ያርፍበታል ካለ በኋላ እግዚአብሔርን በመፍራት ደስታውን ያያል ይልና አይኑም እንደምታይ አይፈርድም ይላል፣ ጆሮውም እንደምትሰማ አይበይንም፣ ነገር ግን ለድሆች በጽድቅ ይፈርዳል ብሎ ስለ ጌታ ኢየሱስ ይናገራል። እና የቅንነት ፍርድ ማለት ነው። አይኑ እንዳይ አይደለም ይፈርደው፣ ወይም ጆሮው እንደሰማች አይደለም የሚበይነው፣ በጽድቅ ነው የሚፈርደው፣ በቅንነት ነው የሚፈርደው። አንዳንዴ ለድሃ እናዳለን ለንኩ ሀብታምና ደሃ ቢጣሉ ሁሉ ጊዜ እንደው አለ አይደለ የምንለው ወይም ደግሞ የሆነ የሐዘኔታ የሚሰማን ደሃው ተጎዳ ብለን ነው። ግን አይደለም፣ እሱ የሚፈርደው በጽድቅ ነው የሚፈርደው፣ ጌታ ኢየሱስ በቅንነት ነው የሚፈርደውና ይሄንን ያደርጋል ብሎ ነው እግዚአብሔር ቃል የሚናገረው። ቅኖችን ቅንነታቸው እንደምታድናቸው መጽሐፍ ቅዱስ ይናገራል። ለምሳሌ ዳንኤል በአንበሳዎች ጉድጓድ ውስጥ የተጣለበትን የዳንኤል ምዕራፍ 2 ምዕራፍ 6 ቁጥር 22ን ክፍል ስናየው ብዙ ጊዜ የምንጠቅሰው ክፍል ነው አይደለ? ዳንኤል በአንበሶች ጉድጓድ ውስጥ ተጣለ፣ እግዚአብሔር መልአኩን ልኮ አዳነው፣ የምናውቀው ታሪክ ነው። ግን እዛ ውስጥ ዳንኤል የተናገረው ነገር ግን አለ። ልክ ካዳነው በኋላ ንጉሱ መጥቶ ሲጠራው ምንድን ያለው? በፊቱ ቅንነት ተገኝቶብኛልና በአንተ ፊት ደግሞ ንጉስ ሆይ አልበደልኩምና አምላኬ መልአኩን ልኮ የአንበሶችን አፍ ዘጋ፣ እነርሱም አልጎዱኝም አለዋል። እግዚአብሔር የሚያድነው ቅኖችን ነው። ውስጣቸው አውንታዊ አመለካከት ያላቸውን ቅን የሆኑትን ለሰዎች መልካም የሚመኙትን የሚያስቡትን የሚናገሩትን ነው። በነገራችን ላይ ውስጣችን ቅንነት ከሌለ ስለ ሌሎች ለመጸለይም አንችልም። ሌላ አንድን ማህበረሰብ ወይም አንድን ግለሰብ በሮንግሊ በተሳሳተ መንገድ ተረድቼውና ፈርጄ በፍርጃ ውስጥ ባለበት ሁኔታ ለዛ ማህበረሰብ ወይም ለዛ ግለሰብ ልጸልይ ሊራራ የሚችል ልብ የለኝም። ስለዚህ ቅንነት ግን ሸክም እንዲኖረን በስህተት ውስጥ እንኳን ያለና በጥፋት ውስጥ ያለ እንኳን ቢሆን እንድንጸልይ የሚያደርገን የመንፈስ ፍሬም ነው። ውስጣችን የሚፈጠር ከፍቅር የሚመነጭ ከታደሰ አእምሮ የሚመነጭ የፍቅር የመንፈስ ፍሬ ነው ላለሁ። ልክ ነው። መጽሐፍ ቅዱስ በቆላሲያስ ምዕራፍ 3 ቁጥር 10 ላይ የፈጠረውን ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል ነው የሚለው። ስለዚህ አማኞች አዲሱን ሰው ነው የለበሱት። አዲሱ ሰው ደግሞ በቅንነት የሚመላለስ የቅን ፍርድ የሚፈርድ እንደ በክርስቶስ ኢየሱስ መንፈስ የሚመላለስ ነው። አዲሱ ሰው አዲስ ሰው ነው። አዲሱን አካል ነው የለበሰው። አዲስ ማንነት ያለው ነው። የታደሰ አእምሮ ነው ያለው። በመንፈስ ቅዱስ የተለወጠ ነው። እና ይሄ አዲስ ሰው ግን ኃጢአተኛ ጻድቅ ነህ አይልም፣ ጻድቅንም ደግሞ ኃጢአተኛ ነህ አይልም። የእግዚአብሔር ቃል እንደዚህ ይላል፣ ምሳሌ ምዕራፍ 17 ቁጥር 15 ላይ ኃጥኡን የሚያጸድቅና በጻድቁ ላይ የሚፈርድ ሁለቱ በእግዚአብሔር ዘንድ አጸያፊዎች ናቸው ይላል። ኃጥኡን የሚያጸድቅ በጻድቁ ላይ ደግሞ የሚፈርድ እነኚህ ሁለቱ በእግዚአብሔር ዘንድ አጸያፊዎች ናቸው። በሌላ ቦታ ላይ ደግሞ በትንቢት መጽሐፍት ውስጥ ስንመለከት ኃጢአተኛን ኃጢአት ሰርተሃል ብለህ ባትናገር
دمون كانت تي فلقالونو يكزابير قال يميلو قلبك قلب قالو من دزينو حسابونا اونتينينت قننت هي تقلاي فراج عالم هون هي هاستي جنراليز يمنارك سوتش عالم هون براسو بانتن تمرتكو تزيلينيال يونيفرسيتيوس كريتيكال ثينكينج يميبال كورس نبر هي اندو فالاسي نو يا هاستي جنراليزيشن هي تقلاي فراجا ايفن عالم راسو تطلاوالچ اونت نو ان ملكام يالونه نغر نو اغلي اندزي نو يا اغلي ماهبرساب اندزي نو እሱ እንደዚህ ነው ብሎ መደምደም እሱን የመሰለ አደገኛ ነገር የለምና ለናስተው ሊገባል ሁሌ سنመላለስ ሰዎችን እገሌ እንዲ ነው የቤት ሰራተኛ ሲባል እከገሌ አካባቢ ሆነ እንደዚህ ናቸው የሚባለው ማለት ነው ሃስቲ ጀነራላይዜሽን ነው ጠቅላላ ፍረጃ ነው በጣም አደገኛ በቅንነት ያለው ፍርድ ማለት ነው ስለ አንድ ክፉ ነገር ሲነሳ ብቻ ከኛ የሚወጣው ነገር ሌላውን የሚወቅስ ወይም ሌላውን እንደዚህ ነው ብሎ ክፉ ነገር ማድረግ እኔ አንድ ጊዜ ባንድ ወጣ አንድ ሀገር ላይ በነበርኩ ሰዓት ሁሉ ጊዜ ያው መልክ ሳይ ሀበሻት መስለም ኢትዮጵያት መስለም እላለሁ እና አንዲት ክርስቲያን እህት ናት አንተ ሰው የጤና የለህም አለችኝ ምን ሆነሃል አለች ምን ነው አልኳት እንዴ በቃ ለአንተ ኢትዮጵያዊ ብቻ ነው ቆንጆ ቆንጆ ስታይ ነው እንደዛ መጥሎ ማለት ነው ኢትዮጵያዊ ብቻ ነው መልከ መልካ ላንተ በቃ ይሄ መልኩ እንደ ያማረ ሁሉ ኢትዮጵያዊ ነው አይደል ሁሉም ያማረ ነው እግዚአብሔር የፈጠረው ሁሉ ያማረ ነው ለምን እንዴት አረጋለ ሌላውን መልከ መልካም አይደለም ኢትዮጵያዊ ስታይ ደግሞ መልከ መልካም ነው አዎ ኢትዮጵያዊ መልከ መልካሞች ናቸው ግን ሌላውን የሚያስነቅ አባባል ማለት ነው ሌላው እንዲጠላ የሚያድርግ ጠቅላይ ፍረጃ የሚባለው እንደዚህ ያለ ነገር ነውና እንዲህ ያሉ ነገሮች ጥሩ አይደሉም ለማለት ነው ማለት ነው ቀደምን ዲክሽነሪ ሚኒንጉን እንደሰጠውት አስተሳሰብ ነው በውስጥ ያለ ቅንነት ካለን ከቅንነት መጉደልም በውስጥ የሚፈጠር ነው ቅንነት ከሌለኝ የምታረጋውንም የምትነግረኝንም የምታደርግልኝንም ነገሮች ሁሉ በተሳሳተ መንገድ ነው መረዳው በአሉታዊ መንገድ ነው መረዳው በአውንታዊ ልረዳው አልችልምና ይሄ ኮሙኒኬሽንን እኛ እንግዲህ ኮሙኒኬሽንም ተማሪዎች ነን ኮሙኒኬሽንንም በጣም የሚጎዳ ነው አዎ ማህበራዊ መስተጋብርን የቤተሰብን የጓደኝነትን ወንጌልን ለማድረስም እንቅፋት የሆነ ነገር ነውና በጣም መጽሐፍ ቅዱስ ብዙ ቦታ ላይ ስለ ቅንነት ይናገራል የቅኖች ትውልድ ትባረካለች ቅኖችን እግዚአብሔር ይባርካቸዋል የቅኖች ማደሪያ ያብባል ይያለ በጣም ብዙ መጽሐፍ ቅዱስ ስለ ቅንነት ይናገራል እንግዲህ እግዚአብሔር ይርዳን አሜን የሌላውንም አምሮ የሚያበላሽ እኮ ነው የሌላውን አምሮ ያበላሻል እንደወረርሽኝ ነው አሁን አንድ ነገር ስንናገር እገሌ እንዲ ነው ብለን የገሌ ማህበረሰብ መረጃ ነው ያስተላልፈ ነው መረጃ ነው እናስተላልፈው የሌላውን አምሮ እየበከለን እያበላሽ ነው አሁን የሚቀበለንም ሰው እገሌ እንደዛ ነው ሲባል ሰምቻለሁ ለካ እንደዛ ነው ይላል የሆነሽ ነገር ብቻ ነው የሚጠብቀው አንድ ሰው ከዛ መካከለ ወይም ከዛ ከተባለው ማህበረሰብ ከተባለው ብሔረሰብ ከተባለው ብሔር ወይ ዘር አንድ ሰው የሆነ ጥፋት ሲያጠፋ ሲገኝ ያ ሰው ለተባለው ነገር ማረጋገጫ አገኘው ብሎ ይላል ግን አይደለም እኮ ስንት ቀኖች አሉ ስንት መልካም ሰዎች አሉ ስንት ደጋግ ሰዎች አሉ ስንት እንደው ሀገሩን ያዋቀሩ መልከ መልካም ማን ነው መልካም የሆኑ ስንትና ስንት ሰዎች አሉ ያ ሁሉ ተዘናክቶ በቃ እገሌ እንደዚህ ነው ብሎ ይደመደማል ማለት ነው በጣም አደገኛ ነገር ክርስቲያን ደግሞ ይሄንን ማድረግ የለበትም ብዙዎች መልካም የሆኑትንም ሰዎች ማሰብ አለበት ደግ የሆኑ ሽማግሌዎች አሉ ደግ የሆኑ እናቶች አሉ ያሳደጉ ጎረቤቶቻችን አሉ እነሱን ሁሉ በአንድ ዘንግተን እኮ ነው እገሌ የሚባለው ዘር እንደዚህ ነው እና ይሄ ራሳችንን እዛ ቦታ አርጎ ማሰብ ጥሩ ነው እኮ አይደለ እከሪ እንዲህ ነው ስል ራሴን እዛ ቦታ ላይ አድርጎ መመልከት ጥሩ ነው በሃስቲ ጀነራላይዜሽን በጣም ስሞል በሆነና ባነሰ ኤቪደንስ ለክባል ሆነ ኤቪደንስ መገንደም ያለ ተደርሶ አንድን ማህበረሰብ سنፈርጀው سنጣለሸው እኔ እዛ ማህበረሰብ አባል ብሆንስ ብሎ ማሰብ ጥሩ ነው ማህበረሰብ እንደ ማህበረሰብ ብሄር እንደ ብሄር ወይም አንድ ጎሳ እንደ ጎሳ መጥፎ ሊሆን አይችልም በራሱ መልካም ነው ጥሩ ሴቶች አሉት ከዛው ውስጥ ክፉ ሰዎች አሉ መጥፎ ሰዎች አሉ አዎ በኃጢያት
يتبكلوا من البات كونتامينيشن منتنم هاي يهون باتشونا بتأم كفو يهونوا سووت لينورو يشلالو ياقن ما هبرا سبونا وكلم مالاتي نورو بنال كنيا يتلي يمنا تاقو عميال لون كنيا يتلي يستساسب عالو بلاني من ناسبون كنيا يتلي يزرقن ديال لون هلو اندزي مفرج تكلاي دل نكال لزي مفتيو مقربنو مقرارنو سلام مقرارنو مايت بتأم دقاق سووت شالو ملكامي هونو سووت شالو هيدو مقومينيات عندان سووت شدلنيوش ناچو هيدو يايالو ቦታውን ስፍራውን ሁሉ ይጎበኙና እኔ አምሮዬ ነው ተቀይሮ የመጣው ብለው የሚመሰክሩ ሰዎች አሉ። መቅረብ ጥሩ ነው፣ ማየት ጥሩ ነው፣ መመልከት ጥሩ ነው፣ ጓደኝነት ወዳጅ መሆን ጥሩ ነው። ከዛ ይልቅ ደግሞ በእውነት መጸለይ እንደዚህ ያለ አስተሳሰብ ከልባችን እንዲጠፋ በጌታ ፊት መጸለይ ክርስቲያን አማኞች መጸለይ ያስፈልገናል ብለን ነው የምንመክረውም የምናስበው። እንግዲህ ይሄን ይመስላል የዛሬው ዝግጅታችን። እውነት ነው እግዚአብሔር የተመሰገነ ይሁን። ተመልካቾቻችን እንግዲህ ይኸው ጥቅል ፍረጃን በተመለከተ እኛ ያየነውን ለእናንተ አካፈልን። እናንተ ደግሞ ምን ትላላችሁ? አስተያየት ጥያቄ ቢኖራችሁ ከስር በተጻፈው አድራሻችን ላኩልን። ለኛም ይጠቅመናል፣ እንዲሁም ደግሞ እግዚአብሔር ደግሞ ጊዜ ከሰጠን በዛ ላይ ምላሽ ልንሰጥ እንችል ይሆናል። ከኔ ጋር አብሮ ያገለገለው ወንድሜ ሳሙኤል አሰፋ ነው። እኔም ነጋ ፈለቀ በቴክኒኩ ደግሞ በመቅረጽ ያገለገሉን ወንድሜ አብርሃም አግዛና ወንድሜ ዳንኤል ታደሰ ናቸው። ሁላችሁንም እግዚአብሔር ይባርካችሁ በማለት እንሰናበታችኋለን። ጌታ ቢፈቅድ ሳምንት እንገናኛለን። እስከዚያው ደህና ቆዩ።